ጤና ይስጥልኝ፣ እንደምናመሻችሁ አድማጮች። ዜናውን የማሰማችሁ ቆንጂት ታዬ ነኝ። የዩናይትድ ስቴትስ አስተዳደር ይፋ ያደረገው የቪዛ ክልከላ ውሳኔ የሁለቱን ሀገሮች ግንኙነት በእጅጉ የሚጎዳ ነው ሲል የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። አስተዳደሩ ከዚህ ውሳኔ ላይ ለመድረስ የሚያስችል በቂ ምክንያት የለውም በማለትም ነው የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ የተናገሩት። ከዩናይትድ ስቴትስ ጋር ያለን ግንኙነት እንዲበላሽ አንፈልግም ያሉት ቃል አቀባዩ አስተዳደሩ ውሳኔውን በድጋሚ እንዲመረምረው የሀገራቸው ፍላጎት መሆኑንም ገልጸዋል። በምሽቱ አብይ ርዕስ ዝርዝሩን የያዘ ዘገባ እናቀርባለን። ኤርትራ 30ኛ ዓመት የነጻነት በዓሏን ትናንት ሰኞ አክብራለች። በአስመራ ስቴዲየም በተከናወነው ስነ ስርዓት ላይ የሀገሪቱ ፕሬዚደንት ኢሳያስ አፈወርቂ የኤርትራ ሕዝብ ለ50 ዓመታት ያደረገውን ትግልና ባለፉት 30 ዓመታት ገጥሞታል ያሉትን ሁኔታ አስመልክተው ንግግር አድርገዋል። በመጽሔት ክፍለ ጊዜ ከአስመራ ዝርዝር ዘገባ ይኖረናል። የአፍሪካ ቀን በዛሬው ዕለት ተከብሮ ውሏል። ዕለቱ በየዓመቱ የአፍሪካ አንድነት ድርጅት በተመሰረተበት እንደ አውሮፓውያን አቆጣጠር ግንቦት 25 በኢትዮጵያ ግንቦት 17 ይከበራል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥ በዓሉን አስመልክተው ባስተላለፉት መግለጫ በዚህ የአፍሪካ ቀን የበለጸጉት ሀገሮች ከአፍሪካ ጎን እንዲቆሙ በድጋሚ ጥሪዬን አቀርባለሁ ብለዋል። የማሊ የሽግግር መንግስት ፕሬዚደንት፣ ጠቅላይ ሚኒስትሩና የመከላከያ ሚኒስትሩ ትናንት ሰኞ በሀገሪቱ ወታደራዊ መኮንኖች በቁጥጥር ስር መዋላቸው ተነገረ። የቀደሙት ፕሬዚደንት ከጥቂት ወራት በፊት በተካሄደ መፈንቅለ መንግስት ከስልጣን በተወገዱባት በዚያች ሀገር የጦር ሰራዊት መኮንኖቹ የወሰዱት ይሄኛው እርምጃ የፖለቲካ ምስቅልቅሉን ሊያባብሰው እንደሚችል በርካታ ምንጮች መናገራቸውን ሮይተርስ ዘግቧል። ፕሬዚደንት ባህ ኢንዳው፣ ጠቅላይ ሚኒስትር ሞክታር ኩዋኔ እና የመከላከያ ሚኒስትሩ ሱሊማኒ ዱኩሬ ከዋና ከተማዋ ከባማኮ ወጣ ብሎ ወደሚገኘው የጦር ሰፈር መወሰዳቸው ነው የተነገረው። ዲፕሎማሲያዊና መንግስታዊ ምንጮች እንደተናገሩት የጦር መኮንኖቹ እርምጃውን የወሰዱት የመንግስት ባለስልጣናት የሹምሽር ተካሂዶ ሁለት መኮንኖች ከነበራቸው የስልጣን ቦታ ከተነሱ ከጥቂት ሰዓታት በኋላ ነው። ማሊ ያለው የተባበሩት መንግስታት ድርጅት ተልእኮ የሀገሪቱ መሪዎች በአስቸኳይ ያላንዳች ቅድመ ሁኔታ እንዲለቀቁ ጠይቆ ያሰሯቸው ወገኖች በአድራጎታቸው ይጠየቃሉ ሲልም አስጠንቅቋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። እስራኤልና ሐማስ ባለፈው ሳምንት ያደረጉትን የተኩስ አቁም ስምምነት ለማጎልበት ወደ መካከለኛው ምስራቅ የተጓዙት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዛሬ ማክሰኞ የኢየሩሳሌም ጉብኝታቸው እስራኤል ራሷን ከጥቃት የመከላከል መብት አላት ሲሉ አጥብቀው አስገነዘቡ። ብሊንከን ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ሆነው በሰጡት ቃል በውጊያው እስራኤልም ፍልስጤማውያንም ከባድ ጉዳት ደርሶባቸዋል ካሉ በኋላ ለመጻኢው ጊዜ ተስፋ፣ መከባበርና መተማመንን ለማስፈን ብዙ መሰራት ይኖርበታል ሲሉ አሳስበዋል። ዩናይትድ ስቴትስ ሐማስ በማይጠቀምበት መንገድ ጋዛን መልሶ ለመገንባት ዓለም አቀፍ ድጋፍ ለማሰባሰብ ትሰራለች ሲሉም የውጭ ጉዳይ ሚኒስትሩ ቃል ገብተዋል። አስከትለውም ጋዛና ዌስት ባንክ ለሚኖሩ ፍልስጤማውያን የኢኮኖሚ እድሎችን ለማጎልበት እንሰራለን ሲሉ ቃል የገቡት የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር ይህ ሲሆን እስራኤልንም ፍልስጤሞችንም የሚጠቅም የተረጋጋ ድባብ ሊያመጣ ይችላል ብለዋል። ብሊንከን ዛሬ ከፍልስጤም ፕሬዚደንት ማህሙድ አባስ እና ከጠቅላይ ሚኒስትር መሐመድ ሺታዬ ጋር ራማላ ውስጥ ሲገናኙ ዩናይትድ ስቴትስ የምትሰጠውን እርዳታ ይፋ ሊያደርጉ እቅድ ይዘዋል። ኔታንያሁ በበኩላቸው ዩናይትድ ስቴትስን ስለ ድጋፏ አመስግነዋል። ሐማስን ተኩስ አቁሙን እንዲያከብርም አስጠንቅቀዋል። ሐማስ ተኩስ አቁሙን አፍርሶ እስራኤል ላይ ጥቃት የሰነዘረ እንደሆን እጅግ የከበደ አጸፋ ይከተለዋል ብለዋል ኔታንያሁ። በተጨማሪም ዩናይትድ ስቴትስን የ
ኢራንን የኒውክሌር መርሃ ግብር የሚመለከተው ዓለም አቀፍ ስምምነት ውስጥ ተመልሳ ለመግባት የያዘችውን አካሄድ እንደሚቃወሙም አስረድተዋል። ኔተንያሁ አንቶኒ ብሊንከን በዩናይትድ ስቴትስ የውጭ ጉዳይ ሚኒስትርነት የመጀመሪያቸው በሆነው የመካከለኛው ምስራቅ ጉዟቸው ወደ ግብጽ በመጓዝ እስራኤልና ሐማስ ተኩስ አቁም ስምምነት ላይ እንዲደርሱ ከሸመገሉት ከግብፁ ፕሬዚደንት አብደልፋታ አልሲሲ እና ከውጭ ጉዳይ ሚኒስትሩ ሳሜ ሹክሪ ጋር ይነጋገራሉ። በዓለም አቀፍ ኮቪድ-19 ዜናዎች ደቡብ ሱዳን በእጇ ያሉ 72,000 የአስትራዜኒካ የኮቪድ-19 ክትባቶችን የመጠቀሚያ ጊዜያቸው ከማለፉ በፊት ሌሎች ሀገሮች ሊጠቀሙባቸው ይችሉ ዘንድ ለክትባት ተደራሽነቱ ድርጅት ለኮቫክስ ልትመልስ መሆኗን አስታወቀች። ከዓለም አቀፉ ጥምረት ባለፈው መጋቢት መጨረሻ ላይ 132,000 ክትባቶችን ያገኘችው ደቡብ ሱዳን ከዓለም የጤና ድርጅት ጋር ከተነጋገርንበት በኋላ ክትባቶቹን በአንድ ሳምንት ጊዜ ውስጥ ስራ ላይ ሊያውል ወደሚችል ሌላ ሀገር እንዲላክ ልንመልስ አቅደናል ብላለች። በሌላ ዜና የኮሮና ቫይረስ ስርጭት እየተባባሰ በመምጣቱ ዩናይትድ ስቴትስ ዜጎቿ ከሁለት ወር በኋላ የቶኪዮ ኦሊምፒክስን ወደምታስተናግደው ወደ ጃፓን ከመጓዝ እንዲቆጠቡ አስጠነቀቀች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ጃፓን የምታካሂደው የጸረ ኮቪድ-19 ክትባት እንቅስቃሴ ዝግተኛ መሆኑንና ጃፓን ራሷም ከዩናይትድ ስቴትስ በሚጓዙ መንገደኞች ላይ ገደብ መጣሏን ምክንያት በማድረግ ለዜጎቹ ከፍተኛውን የጉዞ ማስጠንቀቂያ ነው ያወጣው። የዩናይትድ ስቴትስ የበሽታ መቆጣጠሪያና መከላከያ ማዕከል ሲዲሲ በበኩሉ ባወጣው የራሱ መግለጫ የኮቪድ-19 ክትባታቸውን ወስደው ያጠናቀቁም ዜጎች ቢሆኑ ለተለያዩ የኮሮና ቫይረስ ዝርያዎች የመጋለጥ እና ወደ ሌሎች የማዛመት አደጋ ሊገጥማቸው ስለሚችል በጠቅላላው ወደ ጃፓን ከመጓዝ ሊቆጠቡ ይገባል ሲል አስጠንቅቋል። ባለፈው ዓመት ኮቪድ-19 በዓለም ዙሪያ መዛመቱን ተከትሎ እንዲዘገይ የተደረገው የቶኪዮ ኦሊምፒክስ ውድድር በአውሮፓውያን ከሐምሌ 23 እስከ ነሐሴ 8 ቀን ነው ሊካሄድ የታቀደው። ይሁን እንጂ በዋና ከተማዋ በቶኪዮ እና በሌሎችም የሀገሪቱ አካባቢዎች እያሻቀበ የመጣውን የቫይረሱን ስርጭት ለመቆጣጠር አስቸኳይ ጊዜ ታውጇል። የሀገሪቱ ሆስፒታሎች በህሙማን ብዛት እየተጨናነቁ ሲሆን የኦሊምፒክስ ውድድሮቹ እንዲሰረዙ ከህዝቡ በኩል የሚቀርበው ውትወታም እየጨመረ ነው። በቅርቡም 6,000 ሐኪሞችና የሆስፒታል ሰራተኞችን የሚወክል የጃፓን የሕክምና ባለሙያዎች ማህበር በጻፈው ግልጽ ደብዳቤ የሀገሪቱ ጠቅላይ ሚኒስትር ዮሺሂዴ ሱጋ ውድድሩ መሰረዝ እንዳለበት ዓለም አቀፍ የኦሊምፒክ ኮሚቴን እንዲያሳምኑ አሳስቧቸዋል። በቫይረሱ ስርጭት መባባስ የተነሳ ቀደም ብለው የጃፓን ባለስልጣናት የውጭ ሀገር ሰዎች በውድድሩ ላይ ለመታደም እንዳይገቡ ክልከላ ማወጃቸው የሚታወስ ነው። ይሁን እንጂ የሀገሪቱ ካቢኔ ዋና ጸሐፊ ዛሬ ለጋዜጠኞች በሰጡት ቃል ክልከላው የግድ አስፈላጊ በሆነ ምክንያት የሚመጡትን አይመለከትም ማለታቸው ተጠቅሷል። በዩናይትድ ስቴትሱ የጃንስ ሆፕኪንስ ዩኒቨርሲቲ የኮቪድ-19 መረጃ ማዕከል መሰረት እስካሁን ጃፓን ውስጥ የተመዘገቡት የተረጋገጡ የቫይረሱ ተጋላጮች 722,668 ብቻ ሲሆኑ 12,351 ሰዎች ደግሞ በበሽታው የተነሳ ሕይወታቸውን አጥተዋል። በጠቅላላው የኮቪድ መከላከያ ክትባቱን የወሰዱት ደግሞ ከሕዝቡ 5% ብቻ መሆናቸውን መረጃው ያመለክታል። በሌላ ዜና የዓለም የጤና ድርጅት የኮሮና ቫይረስን አመጣጥ እንደገና በግልጽ እንዲያጣራ የዩናይትድ ስቴትስ የጤናና የሰብአዊ አገልግሎቶች ሚኒስትሩ ሃቪየር ባሴራ በዛሬው ዕለት አሳሰቡ። የዩናይትድ ስቴትሱ የጤና ሚኒስትር ለዓመታዊው የዓለም የጤና ድርጅት ጉባኤ በቪዲዮ ባስተላለፉት መልእክት በግልጽነት ሳይንስን መሰረት ባደረገና ዓለም አቀፍ ኤክስፐርቶቹ ነጻነታቸውና ተደራሽነታቸው በተረጋገጠ መንገድ ሊካሄድ እንደሚገባም አያይዘው አሳስበዋል። በመጨረሻም የአውሮፓ ህብረት አባል ሀገሮቹ በሙሉ ለቤላሩስ የአየር መንገዶች ሁሉ የአየር ክልላቸውንና የአውሮፕላን ጣቢያዎቻቸውን እንዲዘጉ አሳሰበ። ህብረቱ ይህን ያሳሰበው ቤላሩስ
የፕሬዚደንቱ አሌክሳንደር ሉካሼንኮ ተቃዋሚ የሆነ ጋዜጠኛ የተሳፈረበትን አውሮፕላን አስገድዳ በሀገሯ በማሳረፍ ጋዜጠኛውን ካሰረች በኋላ ነው። የፈረንሳይ አየር መንገድ፣ ሉፍታንዛ እና የሲንጋፖር አየር መንገድን ጨምሮ በርካታ አየር መንገዶች በቤላሩስ የአየር ክልል አናልፍም ብለዋል። የአውሮፓ ህብረት በጉዳዩ ዙሪያ ምርመራ እንዲከፈት ጠይቋል። ተጠያቂ በሆኑ የቤላሩስ ባለስልጣናት ላይ ማዕቀብ እንጥላለን ሲልም አስታውቋል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።